سلام سلام ودي دبتو بس بوشن ديتنا شو سلام ناتشو زابين مسكن نبت عم دنانين زارم دسالم مرول نانتي تكمل بياسب كتن مرت application جلا شو مات شالو عند متودو تسفارا قالو لزاري جلا شو متو تا application جيبت عم تكامي application نو هلا شنم يو هلا شنم سلك لي من ورا اللبت جيبت عم تكامي application نو بي بنجر ማጋነን ነው አይሆን በእኝም ምክንያቱም ይሄ አፕሊኬሽን ስልካችሁን በተለያዩ ሌቦች ዘራፊዎች ከመነጠቅ ወይም ደግሞ ስልካችሁ እንዳይወሰድባችሁ የሚከላከልላችሁ ምርጥ አፕሊኬሽን ነው ማለት ነው በተለይ ትራንስፖርት ለምንጠቀም ሰዎች ለምሳሌ ባቡር ባስ ምናም ለምንጠቀም ሰዎች እና እነዚህ ሌቦች ለመከላከል ይሄ አፕሊኬሽን እጅጉንም በጣም ትልቅ ሚና ይጫወትላችኋልና ይሄንን አፕሊኬሽን በቀጥታ ስልካችሁ ላይ ዳውንሎድ በማድረግ ብቻ እነዚህ ሌቦች ስልካችሁን እንዳይነኩ መከላከል ትችላላችሁ ማለት ነው እንዴት ሲሚላውን በዚህ ቪዲዮ ውስጥ አሳያችኋለሁ ይሄንን ቪዲዮ እስከመጨረሻው በማየት በቀጥታ አፕሊኬሽኑን ስልካችሁ ላይ በማውረድ መጠቀም ትችላላችሁ ማለት ነው እያንዳንዷን ነገር አሳያችኋለሁ ምንም ከባድ ነገር የለውም በጣም ቀላል ነው ከዛ በፊት ግን ጓደኞቼ ለዩቲዩብ ቻናሌ ዴቭቲዩብ አዲስ ሆናችሁ ከታች ሰብስክራይብ ምልክቱ ላይ በመጫን ዩቲዩብ ቻናሌን ሰብስክራይብ አድርጉ እንዲሁም ደግሞ የደወል ምልክቱ ላይ በመጫን በየጊዜው የምለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ ማለት ነው አመሰግናለሁ በጣም ብዙ ቪዲዮዎች አሉ እናንተ ሊጠቅሙ ይችላሉ ብዬ ያዘጋጃቸው ቪዲዮዎች እነሱን በማየት በቀጥታ የምትፈልጉት ነገር ማግኘት ትችላላችሁ ማለት ነው አመሰግናለሁ እሺ ጓደኞቼ አሁን በቀጥታ ወደ Play Store ነድና Pocket Sense ብለን እንጽፋለን ምክንያቱም የአፕሊኬሽኑ ስም Pocket Sense ስለሚባል ማለት ነው ስለዚህ እዚህ ጋር እንደምታዩኝ እኔ አሁን Play Store ላይ ያለው Pocket Sense ብዬ በቀጥታ እጽፋለሁ ማለት ነው እንደምታዩት Pocket Sense ብዬ ከጻፍኩ በኋላ በቀጥታ ሰርች አደርጋለሁ ማለት ነው እንግዲህ እንደምታዩት የመጀመሪያ ላይ የሚመጣላችሁ አፕሊኬሽን እሱ ነው ማለት ነው ስለዚህ በቀጥታ ኢንስታል ሚሎ ላይ ትጫናላችሁ ማለት ነው ኢንስታል ሚሎ ላይ ትጫኑ በቀጥታ ወደ ስልካችሁ ዳውንሎድ ይሆናል ማለት ነው ስለዚህ ዳውንሎድ አድርጎ እስከሚጨርስ እንጠብቃለን ዳውንሎድ ለማድረግ የምትጠቀሙበት ሊንክ ታች ዲስክሪፕሽን ላይ ወይም ደግሞ የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ በቀጥታ ሊንኩ ላይ በመጫን በቀጥታ አፕሊኬሽኑ ወደ ስልካችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው እሺ እንግዲህ ጓደኞቼ እንደምታዩት Pocket Sense የተሰኘውን አፕሊኬሽን ስልኬ ላይ ዳውንሎድ አድርጌያለሁ ማለት ነው አሁን በቀጥታ እከፍተዋለሁ እንደምታዩኝ ሲከፍት እንግዲህ ለመጀመሪያ ጊዜ በዚህ መልኩ ይከፍትላችኋል እንደምታዩት ማለት ነው ለማጀመሪያ ጊዜ እንግዲህ እንደዚህ ታገኛላችሁ በዚህ መልኩ ስታገኙ ምንድነው የምታረጉት እዚህ ጋር ጄነራል ሚሎ ላይ እናሁን ያለ ነው ስለዚህ የመጀመሪያው ምን ይላል Pocket Sense ሞድ ሚል ነገር አለ እሱን እዚህ ጋር በቀጥታ ተመጡና ኦን ታረጉታላችሁ ማለት ነው ኦን ስታረጉት ይሄ ነገር ይመጣላችኋል ኢንፎርሜሽን ነው በቀጥታ ታች ላይ ኦኬ ሚሎን ትጫናላችሁ ማለት ነው ኦኬ ሚሎን ስትጫኑ ይጠይቃችኋል አሎ Pocket Sense to make and manage phone calls ሚሎ ላይ ሲመጣላችሁ በቀጥታ ሆነም አሎ ሚሎ ላይ ትጫናላችሁ እሺ ጓደኞቼ እንግዲህ የመጀመሪያው እንደምታዩት እዚህ ጋር Pocket Sense ሞድ ሚሎን ኦን አድርጌዋለሁ ያ ማለት ምንድነው እንግዲህ ስልኬን ኪሴ ውስጥ አስቀምጨው ይያለ ለምሳሌ ባቡር ላይ ሊሆን ይችላል ባስ ላይ ሊሆን ይችላልና ወክ ያረጋችሁ መንገድ ላይ ሊሆን ይችላል ማለት ነውና እናንተ ሳታውቁ ባላሰባችሁት መንገድ ሌላ ሰው ከኋላ መጥቶ ስልካችሁን ሊወስድ ቢል ቢሞክር ከኪሳችሁ ውስጥ አውጥቶ ሊወስድ ቢሞክር ይሄ አፕሊኬሽን ይጮሃል ማለት ነው ስለዚህ በቀላሉ ያን ሰው ትይዙታላችሁ ማለት ነው ለምሳሌ እኔ ላሳያችሁ አሁን በቀጥታ ምን አደርጋለሁ ስልኬን እዚህ ጋር እንደምታዩት ሎክ አደርጋለሁ አያችሁት ሎክ አረኩት በኋላ በቀጥታ ተነስቼ አሳያችኋለሁ አሁን እዚህ ጋር እንደምታዩት ስልኬን ወደ ኪሴ ከተዋለሁ ማለት ነው ወይ አሁን ወክ ያረጋችሁ ነው አንበል ወይም ደግሞ ባስ ውስጥ ቁጭ ብላችኋል ወይም ደግሞ ባቡር ውስጥ ቁጭ ብላችኋል እንበልና ባላሰባችሁት መንገድ እናንተ ሳታውቁ ሌላ ሰው መጥቶ ኪሳችሁ ውስጥ ገብቶ እንደዚህ እንደምታዩት ስልካችሁን አውጥቶ ሊወስድ ሲል አያችሁት ይጮሃል ማለት ነው በሚጮህ ሰዓት እናንተ ሰማላችሁ የእናንተ ስልክ መሆኑ ስለምታውቁ በቀጥታ ይሄን ሌባ ታስቆምጣላችሁ ትይዙታላችሁ ወይም ስልካችሁን መልሳችሁ ትቀበላላችሁ ማለት ነው ይሄንን ምሰሙት ድምጽ እናንተ ስልካችሁን ፓስወርዳችሁን አስገብታችሁ ካልከፈታችሁት በቃ
አይቆምም ማለት ነው ግን ፓስወርዳችሁን አስገብታችሁ ስትከፍቱት ድምጹ ይቆማል ማለት ነው ምክንያቱም አፕሊኬሽኑ ያረጋግጣል እናንተ ይሄንን አፕሊኬሽን ወይም ደግሞ ይሄንን ስልክ እንደያዛችሁት ስለሚያረጋግጥ ማለት ነው እሺ በዚህ መልኩ እነዚህ ሌቦች በቀላሉ ማስወገድ ትችላላችሁ ማለት ነው ወይም ደግሞ ማያስ ትችላላችሁ ማለት ነው አሁን በተጨማሪ እዚሁ ላይ ሌላ ብዙ ነገሮች አሉት በጣም የሚጠቅሙ ነገሮች አሉት ለምሳሌ እዚህ ጋር አንዳንድ ጥያቄዎች ሊነሱ ይችላሉ ለምሳሌ ስልኬን አሁን እኔ ኪሴ ውስጥ አርጌ ራሴ ለመጠቀም ስፈልግና ለማውጣት ስፈልግም ይሄ ድምጽ መሰማቱ አይቀርምና ይሄ እንዳይፈጠር ዲሌ ታይም የሚባል ነገር አለ በቀጥታ እሱ ምንድነው እናረጋው አሳያችኋለሁ አፕሊኬሽኑን እንደዚሁ ትከፍቱታላችሁ እና እዚህ ጋር እንደምታዩት አሁን ጀነራል ላይ ነን ያለ ነው እዚህ ጋር ሴቲንግስ የምትለው ጋር እንሄዳለን ሴቲንግስ የምትለው ጋር ከሄድን በኋላ ዲሌ ታይም የሚል ነገር አለ እዚህ ጋር እንደምታዩት በቀጥታ ዲሌ ታይም የሚለው ላይ ምናረጋለን ማለት ነው እንጫናለን ማለት ነው ስንጫን በዚህ መልኩ ይከፍትልናል 5 ሰከንድ 10 ሰከንድ 15 30 እስከ 1 ደቂቃ ድረስ ያሉ የዲሌ ታይሞች አሉ ማለት ነው ስለዚህ ከነዚህ ውስጥ አንዱን በመምረጥ መጠቀም እንችላለን ማለት ነው ይሄ ማለት ምንድነው ለምሳሌ እኔ አሁን ዲሌ ታይሙን 5 ሰከንድ ላይ ካረኩት ምንድነው የሚሆነው ማለት ነው አውጥቼ መጠቀም ብፈልግ በ5 ሰከንድ ጊዜ ውስጥ ስልኩን አንሎክ ፓስወርዱን አስገብቼ መክፈት ይኖርብኛል ማለት ነው እንዳይጮህ ማለት ነው ገብቷችኋል እንዳይጮህ በ5 ሰከንድ ጊዜ ውስጥ አንሎክ አርጊ መጠቀም አለብኝ ማለት ነው ለምሳሌ ይሄንን አሁንም ዲሌ ታይም የሚለውን 10 ሰከንድ ላይ ባረጋው ምንድነው የሚሆነው ማለት ነው ለምሳሌ ስልኬን አስገብቻለሁ አያችሁት ስልኬን ኪሴ ውስጥ አስገባለሁ እንደምታዩት ከዛ በኋላ ለማውጣት ስሞክር ምንድነው የሚሆነው እስከ 10 ሰከንድ ድረስ ይጠብቀኛል ከ10 ሰከንድ በኋላ ግን መጮህ ይጀምራል ማለት ነው አያችሁት እንደምታዩት መጮህ ይጀምራል ማለት ነው ስለዚህ እናንተ ምንድነው ማድረግ ያለባችሁ እናንተ ራሳችሁ የምትጠቀሙበት ከሆነ እናንተ ራሳችሁ የምትጠቀሙበት ከሆነ ምንድነው የምታረጉት በቀጥታ 10 ሰከንድ ከመሙላቱ በፊት ስልካችሁን አንሎክ ማድረግ ይኖርባችኋል ማለት ነው ለምሳሌ አሁን እዚህ ጋር እንዳለን አሳያችኋለሁ በቀጥታ ምን አረጋለሁ ሎክ አረጋለሁ ይሄንን ስልኬ ውስጥ ከተዋለሁ ኪሴ ውስጥ እከተዋለሁ እንደምታዩኝ አያችሁት እዚህ ጋር ኪሴ ውስጥ ከተቻለሁ ስለዚህ ልክ አወጣውና በቀጥታ 10 ሰከንድ ከመሆኑ በፊት ምን አረጋለሁ ማለት ነው ከከፍቷለሁ ማለት ነው 10 ሰከንድ ከመሆኑ በፊት ከከፈትኩት አይጮህም ምክንያቱም ይሄ አፕሊኬሽኑ እኔ ራሴ ስልኬን እየተጠቀምኩበት እንደሆነ ያቃልና ያ 10 ሰከንድ ጊዜ ውስጥ ያ 10 ሰከንድ ጊዜ ሰጥቶኛል ማለት ነው ስልኬን ከፍቼ እንድጠቀም በ10 ሰከንድ ጊዜ ውስጥ ግን ይሄንን ስልካችሁን ከፍታችሁ መጠቀም ካልቻላችሁ ወይም ደግሞ ፓስወርዱን መክፈት ካልቻላችሁ በቀጥታ የፖሊስ ድምጽ ያለው ድምጽ ያሰማችኋል ማለት ነው በቀጥታ እናንተ ካልሆናችሁ ለምሳሌ ከኋላችሁ ሌላ ሰው ይሄንን ነገር ሊያርግ ሞክሮ ከሆነ ድምጹን በመስማት ምን ማድረግ ትችላላችሁ ማለት ነው ይሄንን ሰው በቀላሉ ማያስ ትችላላችሁ ስልካችሁ ማስመለስ ትችላላችሁ ወይም ደግሞ ለአስፈላጊው ማካል ለጸጥታ አካሎችም ሊሆን ይችላል አሳልፋችሁ ይሄን ሰው መስጠት ትችላላችሁ ማለት ነው በዚህ መልኩ ስልካችሁን ከሌቦች መከላከል ትችላላችሁ ማለት ነው እንደወደዳችሁ ተስፋ አደርጋለሁ ጓደኞቼ እሺ አሁን እዚህ ጋር ሌላ አንድ ደሞ ምንድነው ለምሳሌ ሁለተኛው ነው ይሄ ሁለተኛው ዘዴ ነው አሁን ማሳያችሁ ደግሞ ይሄ ሁለተኛው ዘዴ ምንድነው ለምሳሌ ስልካችሁን የሆነ ቦታ ላይ እዚህ ጋር አስቀምጣችሁት እናንተ ኦፊስ ውስጥ ሊሆን ይችላል ቢሮአችሁ ውስጥ ሆናችሁ ኪችን ውስጥ ሆናችሁ የተለያየ ቦታ ላይ ሆናችሁ ትምህርት ቤት ሆናችሁ ሊሆን ይችላል እና ስልካችሁን የሆነ ቦታ ላይ ታስቀምጡታላችሁ ማለት ነው ስልካችሁን የሆነ ቦታ ላይ አስቀምጣችሁት እናንተ ስራ በመስሩበት ጊዜ ሌላ ሰው መጥቶ ስልካችሁን አንስቶ ሊሄድ ሲል እንደዚህ አይነት ድምጽ ያሰማናል ማለት ነው እና በቀጥታ ድምጹን በመስማበት ጊዜ ስልካችን ላይ የሆነ ችግር እንዳለ ስለምናቅ በቀጥታ እነዚህን ችግሮች በቀጥታ እንድንቀርፋቸው ይረዳናል ማለት ነው አሁን እዚህ ጋር ወደ ሁለተኛው ሞሽን ወደ ተሰኘው እንትን ሄዳል ማለት ነው ስለዚህ አሁን እዚህ ጋር ኖ ዲሌ ላይ አርጌዋለሁ ጀነራል የሚለው ላይ እንመለስና እዚህ ጋር እንደምታዩት ሞሽን ሴንስ ሞድ የሚል ነገር አለ ሞሽን ሴንስ ሞድ የሚል ወይም ደግሞ እዚህ ጋር ሶስተኛው ላይ ማለት ነው እሱን ማጥቼ በቀጥታ ኦን አረጋታለሁ በዚህ መልኩ ሲመጣልኝ ኦኬ የሚለውን እጫናለሁ ማለት ነው እንደምታዩት ኦኬ የሚለውን ስጫን እንግዲህ ይቺን ነገር ኦን ያደርግልኛል ማለት ነው በቀጥታ አሁን ምንድነው ማረጋው እንደተለመደው ስልኬን እዚህ ጋር እንደምታዩት ነው ሎክ አረጋዋለሁ አያችሁት ሎክ ነው ስልኬ እና ለምሳሌ እዚህ ጋር ፊልፊቴ ላይ አስቀምጣለሁ ልበል አስቀምጣለሁ አሁን እንደምታዩኝ ስለዚህ አሁን ስራዬን በመሰራበት ጊዜ ስንቀሳቀስ እዛው አካባቢ
ليلا سو متو سلكي انزتو يزو لمهر بيموكر يجوحال مالتنو بزام ملكو سيجو سسامو سلكات شوية نانتا مون سلمتاكو لتاسكو متشلال لاتشو مالتنو سلزي بكت ثا يا شوين آهون زيگا سانسو يجوحال زيگا آيا شو يجوحال مالتنو سلزي ني زا كاوابي كالو هنن دمس سامالو يني سلك مونو سلمك بكت ثاو ده سلكي هيدنا منورا لمنورا لغا قطالو لمازم مكرالو ليبون مالتنو بكتها يا شوف لماذا يمكن فاصل سلمات مكتشفين ولكن يا شوف فاصل لساسك بلد بزي ملكو يقوم لنيار مالنو لماذا مكنات من دنو لماذا يمكن فاصل لك اشرار جبتشفين سلمات بكتها من دنو ميرغو يالله مارج لكن دعني يزوم مرات نميهانو وهم نمو مدبك نميهانو نعرفين هنن باسوار دون سكالك فتدرس هيدمس سلام ما يتفا بكاللالو ليجازي شلال مالتنا بزي ملكو ليبوتشين من مارك شلال شو مالتنا سلكاتشون دينا كوباتشو مكالكال شلال شو مالتنا اشي قادم يشنجدي خلتونم مودو تشاي تشاشوالو يا مجمرة من دناو بوكيت سينسناو سلكاتشون كيساتشو استاسك بتاتشو يال ومن المسل كاتشو كيساتشو است يال بيسرق ما يزم تشول بتنو دعنا زيكا يعني يوم موشن سينس مودي بارال سوستني ولا يال لون مارتنو سرق مو سل كاتشو نيوانا بوت على اسكام بتاتشو تي يال ليلا سوم توليوس تسموكر يم تاجنيوت alarm دمس نو مارتنو بزام ملكو بكت ثا سل كاتشون كليلو سوتش مكلا كالت شلال لاتشو مارتنو زيكا هون تاني ولا يندم تاوت مود ميلا كرالله شارج سينس مود ميلا كرالله بكت ثا سلكاتشو شارجر لي ياله شارج يسك شاتشو تي ياله مهلاس نواس كم بتاتشو شارج لي ياله شارجر وسين نقل بتمسا ساي هوني تا دمز يسمع تشوال مهلاس نو سلازي لم سالي انانتا اهنا نقر قدتا اول لمارك بكتا تا سلكاتشو من مونا اللبت شارج لي مساكات اللبت مهلاس نو يعني سلك ندم بتاوت شارج لي التسكم لزانا اون مارك اللي سلازي شارج لي تسكاتشو تبوهلا ايش نقر اون تارا قوات اللاتشو ليلا سمتو ولمسالي انت ليلا سراي سراچو يال باللبت سات ليلا سمتو شارجرو سيناقل بقطتا يچوحال سلكاچو معناتنو سلازي بقطتا ود سلكاچو ممطات انزين سوچ ماسكوم تشلالاچو معناتنو اراتنيو لي اندمتات باتري فول سينس مود نو ازيغا معناتنو እሱ ምንድነው ሞባይላችሁን ቻርጅ ላይ ታረጉታላችሁ ስለዚህ ባትሪ ፉል ሲል በቀጥታ ድምጽ ያሰማችኋል ይነግራችኋል ማለት ነው በተዘዋዋሪ ሞባይላችሁ የሞባይላችሁ ባትሪ ፉል ቻርጅ ይሆናል ይላችኋል በዛ መልኩ ድምጽ ያሰማችኋል በቀጥታ ድምጹን በመስማት ሄዳችሁ ስልካችሁን አንሎክ ማድረግ ትችላላችሁ ማለት ነው ጓደኞቼ ከሞላ ጎደል እንግዲህ ለዛሬ ጀላችሁ የመጣው አፕሊኬሽን ይሄንን ይመስላል እሺ እንግዲህ እንደ ቤተሰቦች ለዛሬ ጀላችሁ የመጣሁት አፕሊኬሽን ይሄንን ይመስል ነበር ከናንተ ምንድነው የምጠብቀው ይሄንን ቪዲዮ ሼር ማድረግ ነው ሼር በማድረግ የብዙ ወገኖቻችን ስልካቸውን እንታደግላቸው እንግዲህ እኛ ጋር እንደምታውቁት ስልክ ለማግዛት ከ2000 ብር በላይ ማውጣት ይጠበቅባችኋልና ይሄንን ስልካቸውን አውጥቶ ከገዙም በኋላ ባቡር ላይ ሲሄዱ አውቶቡስ ላይ መንገድ ላይ ሲሄዱም በተለያየ ሁኔታዎች እነዚህ ሌቦች ስልካቸውን በቀላሉ እየዘረፉ ብዙዎቻቸው ለኪሳራ አዳርጓቸዋል ማለት ነው ስለዚህ ይሄንን አፕሊኬሽን ግን ዳውንሎድ እንዲያረጉ ይሄንን ቪዲዮ ሼር በማድረግ ስለዚህ አፕሊኬሽን እንዲያውቁ እናረጋቸዋለንና በቀጥታ ይሄንን አፕሊኬሽን ስልካቸው ላይ አወርደው ስልካቸውን ከነዚህ ሌቦች መከላከል እንደሚችሉ ማሳወቅ ይኖርብናል ማለት ነው ከናንተም የምጠብቀው ምንድነው ይሄንን ቪዲዮ ያገኛችሁት ሶሻል ሚዲያ ላይ ሼር በማድረግ ወደ ፌስቡካችሁ ኢንስታግራማችሁ ላይ WhatsApp ኢሞ ላይ የተለያዩ ቦታዎች ላይ ሼር በማድረግ ለቤተሰቦቻችሁ ሊሆን ይችላል ለጓደኞቻችሁ ለወዳጆቻችሁ ሼር በማድረግ ሞባይላችሁን ከሌቦች እንዲታደጉ ማድረግ ይኖርባችኋል ማለት ነው እንግዲህ እነኚ መስላል ጓደኞቼ ቪዲዮን ከወደዳችሁት ላይክ ኮሜንት ሼር ማድረግ እንዳትረሱ አመሰግናለሁ ዴቭቲዩብ ነኝ በሌላ ቪዲዮ እስከምንገናኝ ቻው ቻው በያለሁ መልካም ቻው